ሰው አይፈራም እንደ እንደዛ ነው ሆነ Yeah.
አንጀቴን አረረ ተቃጠረ ሸተተ ሳምበ ለቃስ ጎረቤቴ ቤት ተቃጠረ ብሎ መጣ ጎረቤቴ ወዲያ ሸብር ልባይ ፈታ ዘራፍ ማናቸው ደምልኩ ደረስባቸው ሳይጣጠቁት እንደዚህ ጀረ ሳይጥበቁት በለዚህ ወድ ከወሎ እዚህ ለመድረስ ቻል? አዎ ከወሎ እዚህ ልደርስ ይቻልኩት። የወያኔ ስርዓት ብሔር ብሔረሰቦችን ስለሚገነጣጥል ሀገር ስለሚቆራረስ ስርዓቱን ጠልቼ ያው እዚህ ድርጅት ልገባ አስገድዶኝ። ወላጆችሽ ወደዚህ መምጣትሽን ያውቃሉ? እዚህ ለመግባትሽ የላክሽበት መስመር አለ? የለም። ይህን ትግል እንዴት እወጣዋለሁ ብለሽ አስ ብዙ አይነት ችግር ይገጥመሻል። ጥንክርናሽ እንደ ወንድ ለመሆንም ምንም በዛሬ ጊዜ በጂምናስቲክም በምንም ከወንዶች ጋር እኩል ማንጣት ቢቻልም መብለጥም ቢቻል እናንተ ጊዜ የላችሁም እሱን አይነት ግንባታ ለመስራት በሰውነታችሁ ላይ። እንዴት ከባድ መሳሪያ ተሸክሜ ተዋግቼ ምኞቴን እፈጽማለሁ ብለሽ አሰብሽ? እኔ ባለትዳር ነበርኩ። ዛሬ ናፍሽ ከባለቤቴ ጋር አንድ ላይ ተመካክረንበት መጣሁ። እሱ በአሁኑ ሰዓት በግንባር ሲገኝ፣ እኔ ደግሞ የኋላ ደጀን ሆኜ ወደ ኋላ እየተጠባበኩ ነኝ። ያለ ባለቤትሽ እዚህ አለ ማለት ነው? አለ፣ ግንባር አለ። ግንባር ገብቷል አሁን? አዎ ግንባር ገብቷል። ልጅ አልወለዳችሁም? አንድ ልጅ አለች። የት ነው ያለችው እሷ? ቤተሰብ ጋር። ቤተሰብ ጥላችሁ አትወጣችሁ? አዎ። እንዴት ከወሎ እዚህ ለመድረስ ቻል? ከወሎ እዚህ ልደርስ ይበት ይቻልኩት። የወያኔ ስርዓት ብሔር ብሔረሰቦችን ስለሚገነጣጥል ሀገር ስለሚቆራረስ ስርዓቱን ጠልቼ ያው እዚህ ድርጅት ልገባ አስገድዶኝ። ወላጆችሽ ወደዚህ መምጣትሽን ያውቃሉ? እዚህ ለመግባትሽ የላክሽበት መስመር አለ? የለም።
እሺ፣ ይሄን ትግል እንዴት እወጣዋለሁ ብለሽ አሰብ? ብዙ አይነት ችግር ይገጥመሻል። ጥንክርናሽ እንደ ወንድ ለመሆንም ምንም በዛሬ ጊዜ በጂምናስቲክም በምንም ከወንዶች ጋር እኩል ማንጣት ቢቻልም መብለጥም ቢቻል እናንተ ጊዜ የላችሁም እሱን አይነት ግንባታ ለመስራት በሰውነታችሁ ላይ። እንዴት ከባድ መሳሪያ ተሸክሜ ተዋግቼ ምኞቴን እፈጽማለሁ ብለሽ አሰብ? ባለቤትሽ እዚህ አለ ማለት ግንባር ገብቷል? አሁን ልጅ አልወለዳችሁም? የት ነው ያለችው እሷ? ቤተሰብ ጥላችኋት ወጣችሁ? So I said, I'm in the desert, I'm in the desert.